ሰላም ጤና ይስጥልኝ። ሶፊያ ጸጋዬ ነኝ። እንኳን ሰላም መጣችሁ። እንግዲህ ባለፈው ሳምንት እኛ ወላጆች እንዴት አድርገን ነው ደስተኛ የምንሆነው የሚለውን አይተን ነበረ። ዛሬ ደግሞ እንዴት ደስተኛ ልጆችን እናፈራለን የሚለውን አብረን እናያለን። እንግዲህ ዛሬ ሳምንት ያንን እንድናይ የፈለግኩበት ምክንያት ልጆች ደስተኛ እንዲሆኑ የወላጆች ደስተኛ መሆን ትልቅ ሚና ስለሚጫወት ነው። እንግዲህ ዛሬ ሶስት ነጥቦችን እናያለን። አንደኛው ከልጆች ምን እንጠብቃለን የሚል፣ ሁለተኛው ልጆችን ምን ማስተማር አለብን፣ ሶስተኛ ደግሞ ልጆች ምን ያስፈልጋቸዋል፣ ሌላ የሚያስፈልጋቸው ነገር ምንድን ነው የሚለውን ነው። እንግዲህ ልጆች ወላጆች ሁሉ ስንጠየቅ ለልጆቻችሁ አንድ ነገር ብትመኙ ምን ትመኛላችሁ ተብለን ብንጠየቅ ልጆቻችን ደስተኛ እንዲሆኑልን ነው የምንለው። እና በጣም ብዙ ወላጅ ይሄንን መልስ ይሰጣል። ትክክልም ነው። ምክንያቱም ደስተኛ ልጆች ብዙ ነገርን በብዙ ነገር ስኬታማ ይሆናሉ። በፈተና ውስጥ ቢያልፉ ራሱ ፈተናውን የማሸነፍ ብርታት ይኖራቸዋል። ስለዚህም ነው ይሄ አርዕስት አስፈላጊ አርዕስት ነው ብዬ ያሰብኩት። እንግዲህ ይህንን አርዕስት ለሌላ ሰውም ይጠቅማል ብላችሁ የምታስቡ ከሆነ እባካችሁ ሼር እንድታደርጉት ጠይቃችኋለሁ። እንግዲህ የመጀመሪያው ነጥብ ከልጆች ምን እንፈልጋለን የሚለው ነው። እዚህ ላይ እንግዲህ አንድ ነገር ሁላችንም ማሰብ ያለብን ምንድን ነው፣ ማንም ሰው ፍጹም አይደለም፣ ፐርፌክት አይደለም። እና ከልጆቻችንም ያንን መጠበቅ የለብንም። ምንድን ነው ማድረግ ያለብን? ልጆቻችን የሚያደርጉትን ጥረት እዛ ላይ ትኩረት ማድረግ አለብን። ውጤት ላይ ብቻ ሆነ ትኩረት የምናደርገው ልጆቹ እናንተ ጎበዝ ናችሁ በሚያመጡት ውጤት እናንተ ጎበዝ ናችሁ ብለን ካልናቸው እና ከደጋገምን ጎበዝ ነኝ የሚለው ነገር ጥሩ ነገርም ቢሆን አንዳንድ ጊዜ ልጆች ላይ ሸክም ይሆናል። ምን ማለት ፈልጌ ነው? ለምሳሌ አንድ ልጅ ጎበዝ ጎበዝ ሲባል አንዳንድ ነገሮች ላይ ስራ ለመስራት ምርጫ ሲሰጠው ሁል ጊዜ ቀለል ያለውን ነገር ነው የሚያደርገው። ምክንያቱም ጎበዝ ነህ የተባለውን ስም እንዳያበላሽ ስለዚህ ብሳሳት ብሎ ስለሚፈራ ሁል ጊዜ ወደኋላ የሚያስቀረው ነገር ይኖራል። ምንድነው? ልጆች ሁል ጊዜ እኛ ወላጆቻቸውን ለማስደሰት በጣም ይጠራሉ። በቃ እኛ ደስ ሲለን እነሱ ደስታቸው ነው። እና ያንን ነገር ላለማበላሸት በእነሱ ሀሳብ ማለት ነው፣ ያንን ሀሳብ ላለመበላሸት ሲሉ ሁል ጊዜ ቀለል ያለውን ነገር ይመርጡ ከሆነ ለምሳሌ የሚገጣጠም ነገር በትንንሾች ልጆች ስናይ ፐዝል ማለት ነው። እና እሱን ግጠሙ ሲባሉ ጎበዝ የሚባሉት ጎበዝ ነው ስማችን ጎበዝ ነን እኛ ብለው የሚያስቡ ልጆች ቀላሉን ፐዝል ሲመርጡ ይገኛሉ። ግን ጥረታቸው የሚበረታታበት ቤት ደግሞ ጠንከራ ያለውን ፐዝል ይመርጣሉ። እና ያንን ጥረው ሞክረው ያንን ነገር ለመስራት በጣም ጊዜ ወስደው ይሰራሉ። ባይሳካላቸው ራሱ እየደጋገሙ ይሞክራሉ። ምክንያቱም የሚፈሩት ነገር የለም። እና አሁን ማሰብ ያለብን ምንድን ነው? ልጆቹ ውጤታቸው ጥሩ ቢሆን በጣም ደስ የሚል ነገር ነው። ግን በዛ ፋንታ አልፎ አልፎ ውጤታቸውን አልፎ አልፎ ጥሩ ነው ብንላቸው ጥረታቸውን ይበልጥ ብናበረታታ ልጆቹ ማድረግ ያለባቸውንም ነገር ለማድረግ ወደኋላ አይሉም። ምክንያቱም አንዳንድ ጊዜ በትምህርት ራሱ ወደኋላ መቅረት ሊመጣ ስለሚችል ማለት ነው። እና ልጆቻችንን ፐርፌክት መሆን አለባችሁ ወይም ፍጹም ነገር የሆነ ነገር እንዲሰሩ አንጠብቅ ከነሱ። ለምሳሌ እኔ ራሴ በራሴ በትንሹ ልጄ ላይ የማየው ምንድን ነው፣ አሁን ሲጽፍ ቃላቶች ሲጽፍ አንዱን ትልቅ አድርጎ አንዱን ትንሽ አድርጎ ከጻፈ እኩል አድርጋቸው እለዋለሁ። እና ማለቴ መጥፎ ነገር አይደለም፣ ግን እያንዳንዷን ነገር ለአምስት ዓመት ልጅ እንዲያታርግ እንዲያርግ እያልኩኝ ስለው ምንድን ነው የማደርገው? ልጁ አንድ ነገር ሲሰራ አሁን 10 ጊዜ ያጠፋል። ምክንያቱም ያ ነገር ትክክል እንዲሆን ስለሚፈልግ አሁን ያንን ነገር ምን በማድረግ ነው ግድ የለም እንደዚህ ቢሆንም የሚቀጥለው ላይ አስተካክለህ ትጽፋለህ እያልኩኝ ለማስቀየር እየሞከርኩ ነው። እና እኛ ራሳችን ሳናቀው ልጆቻችን ወደዛ ውስጥ እንገፋቸዋለን። ስለዚህ ያንን ነገር ተጠንቅቀን ማየት ያለብን ነገር ይሆናል።
ሁለተኛ ነገር ደግሞ ምንድነው ልጆቻችንን ምን ማስተማር አለብን? አንደኛ እዛ ውስጥ ማካተት የምንችለው ጤናማ የሆነ ግንኙነት ከሌላ ልጆች ጋር እንዲኖራቸው። እንግዲህ እዚህ ጋር ልጆቻችንን እናቃቸዋለን። ለምሳሌ ጭምት ያሉ ልጆች የሚፈሩ ልጆች ከሆኑ እንከታተላቸው፣ እንያቸው እና እንዴት አድርገው መናገር እንዲችሉ፣ መግባባት እንዲችሉ፣ የሚያስፈልጋቸውን ነገር መናገር እንዲችሉ የምናበረታታበትን መንገድ እናስብ። ለምሳሌ ግሮሰሪ ይዘናቸው ስንሄድ እኛ እዛ ጋር ካለው ሰው ጋር ስንነጋገር እንዲያዩ እንዲያስተውሉ እናርጋቸው እና እኛ በጽሞና ስናናገር አነጋገራችንን ከኛ እንዲያዩ። እንግዲህ ሁል ጊዜ ልጆች ከምንላቸው ይበልጥ የምናደርገውን ነው የሚከተሉት። ስለዚህ እኛ እዛ ላይ ጥሩ አርአያ መሆን እንዳለብን መዘንጋት የለብንም። ከዛ ደግሞ ምንድነው ሌላ ነገር፣ ያው ለሰው ሀዘኔታ እንዲኖራቸው እርስ በርስ ወንድም እህት ካሉ አንዱ ለአንዱ እንዲያዝን እሱንም ማስተማር አለብን። ምክንያቱም ጓደኛ ለመያዝ ያም አስፈላጊ ስለሆነ። ሌላ ነገር ደግሞ እንደዚህ ቅድም እንዳልኩ ጭምት ያሉ ልጆች ካሉ ምን ማድረግ እንችላለን? እንደ ጨዋታ አድርገን አንድን አርዕስት አምጥተን እንዴት መነጋገር እንደምንችል ያ ልጅ ወይም ያች ልጅ ራሷን ወይም ራሱን ይሆኑና ወላጅ ደግሞ እንደ ጓደኛ ሆኖ እንዴት መነጋገር እንደሚችሉ ቤት ውስጥ ማለማመድ ይቻላል። በሌላ መንገድ ደግሞ ልጃችን ቀልጣፋ ከሰማው ገባት የሚችል ከሆነ ደግሞ ብዙ ጓደኞችም ያሏቸው ከሆኑ አንዳንድ ጊዜ ወደኋላ ገሸሽ ማለት ያለባቸው ጊዜም እንዳለ እሱንም ማስተማር አለብን። ለምሳሌ ያክል አንድ ቦታ ልደት ቢጠራ ልጃችን እና ተጫዋች ስለሆነ ሰው ሁሉ ከበብ ከበብ አድርጎት እዛ ሌላ ቦታ እንደተለመደው ጨዋታውን እዛ ቢጀምር የባለልደቱ ቀን መከበሩ ልጁ የጎደለበት ይመስለዋል። ምክንያቱም ሰው ሁሉ ወደዛኛው ልጅ ሲሄድ ባለልደቱ ጋባዡ ሊሰማው ይችላል። ስለዚህ መቼ ወደኋላ ማለት እንደሚያስፈልግ እሱንም የምናስተምራቸው ይሆናል። ከዛ ደግሞ በስሜታቸውን እንዲረዱ ማስተማር፣ ይሄ ሁለተኛው ነጥብ ነው። ምን ማለት ነው? ልጆች ለምሳሌ ቤት ውስጥ እንግዲህ ተንከባክበናቸውም አሞዳቃናቸው ሊሆን ይችላል። አንዳንድ ጊዜ አንድ ነገር ሲፈጠር ሊጮሁ ይችላሉ፣ ሊመቱ ይችላሉ ልጅ እና ያንን ነገር እንዴት አድርገን ነው ልጆቹ የሚሰማቸውን ስሜት መናገር የሚችሉበትን መንገድ የምናመቻቸው? እንግዲህ እዚህ ጋር መጀመሪያ ልንረዳቸው ይገባል። ሁለተኛ ነገር ስሜታቸው ምንድነው? የተሰማሽ ብለን መጠየቅ አለብን። ሶስተኛ ነገር ደግሞ ካዳመጥናቸው በኋላ ደግሞ እንመክራቸዋለን። ለምሳሌ አንድ ልጅ እህቱን ቢመታ እና እህቷን እናዳው ልጅቷን ካባበልን በኋላ ልጁን ጠርተን ልጁ ያው እንደተናደደ ነው የሚሆነው፣ ምን ሆነህ ነው? ከዛ እሱ የሚለንን ነገር ከሰማን በኋላ ልክ ነው ያን ነገር መሰበሩ ልክ አይደለም ቅር እንደሚያሰኝህ እናውቃለን። አሁን ከፍቶኛል ይላል። አሁን ከፍቶኛል ተናድጃለሁ ሲል ስሜቱን የሚገልጽበት መንገድ ነው። እኛ ከዛ ካዳመጥነው በኋላ አዎ ልክ ነው እንደዚህ መሆን አልነበረበትም እና ሌላ ጊዜ እንደዚህ ነገር ሲፈጠር ወይ ለእናትህ ወይ ለአባትህ መንገር አለብህ እንጂ መማታት ልክ አይደለም። ስለዚህ ያው የተመታውን ሄዶ እህቱንም ይቅርታ መጠየቅ አለበት። ያጠፋችሁም ደግሞ እህት ይቅርታ እንድትጠይቅ እናደርጋለን። ዋናው ምንድነው ሌላ ጊዜ አንድ ነገር ሲፈጠር ከመጮህና ከመማታት በፊት መናደዱን አውቆ መናገር እንዲችል፣ ተናድጃለሁ ሊሆን ይችላል፣ አዘኛለሁ ሊሆን ይችላል፣ ስሜታቸውን መግለጥ እንዲችሉ አጋጣሚውን ማስተማር ያስፈልጋል። ሌላ ደግሞ በሶስተኛ ደረጃ ራስን መቆጣጠር፣ ልጆችን ማስለመድ ማስተማር። እንግዲህ እዚህ ጋር ምንድነው ቤተሰብ የሆነ የተጻፈ ነገር የመዋቅር ያወጣል እና እዛ ላይ ለልጆቹ እንግዲህ ይሄ ነገር እንደዚህ መሰራት አለበት፣ ይሄ ሰዓት የትምህርት ሰዓት ነው፣ ይሄ የጨዋታ ሰዓት ነው ተብሎ ይነገራል እና ልጆች ለምንድን ነው እኛ መጫወት እንፈልጋለን፣ ለምንድን ነው ይሄ የሚደረገው፣ ለምንድን እንደዚህ የምናደርገው ብለው ሲሉ በቃ ስለተባላችሁ ነው ተናግረናል አርጉ ማለት አስፈላጊ አይደለም፣ ልክም አይደለም። ልጆች ሁልጊዜ አንድን ነገር ስንላቸው ምክንያት ይጠይቃሉ።
እና ምክንያቱን ደግሞ ማስረዳት መቻል አለብን። በዚህ ሰዓት ይሄ መደረግ ያለበት ምክንያት እንደዚህ ስለሆነ ነው ብለን እና ያንን ነገር ልጆቹን ስናለማመዳቸው ልጆቹ ያንን ሰዓት እየጠበቁ ነገሮችን ማስተካከልና መስራት መሆን ያለበትን ነገር ማድረግ እየተለማመዱ ሲመጡ እነሱ ስራቸውን አውቀው ስለሚሰሩ ጭቅጭቅ ይቀንሳል፣ ልጆቹም ደስተኛ ይሆናሉ። አነስ አነስ ያሉ ልጆች ደግሞ ከሆኑ እንዴት ነው የምናስለምዳቸው ለሚለው በስዕል መልክ፣ ለምሳሌ በዚህ ሰዓት የብሩሽ መልክ የጥርስ ብሩሽ ከሆነ ጥርስ መቦረሻ ነው፣ ፀጉር ማበጠሪያ ነው። እንዲህ አድርገን ለልጆቹ በስዕል እንዲረዱ አድርገን ማለማመድ ይቻላል። እና ያ ጊዜ የሚፈጅ ነገር ነው፣ በትዕግስት ማስረዳት ያለብን ነገር ነው። ነገር ግን ልጆቹን ኋላ ላይ ራሳቸውን እንዲችሉ የሚያበረታታቸው ነገር ነው። ከዛ ደግሞ አራተኛው እዛው ላይ የሚሆነው ብሩህ አመለካከት እንዲኖራቸው እናስተምራቸው። ምክንያቱም ልጆች ብሩህ አመለካከት ካላቸው በትምህርትም በስፖርትም በስራ ላይም ስኬታማ ይሆናሉ። እንደዚህ አይነት ብሩህ አመለካከት ያላቸው ልጆች ጤነኞች ናቸው። ጭንቀትና ድብርት ውስጥ ብዙ ጊዜ አይጠቁም። ኋላም ላይ ደግሞ በትዳርም ደግሞ ጥሩ ሰዎች ይሆናሉ። እና ያንን ነገር ገና ከዚህ እድሜ ማበረታታት አለብን። ከዛ ደግሞ ሌላስ ነገር ልጆች ምን ያስፈልጋቸዋል ብለን ቅድም ከዋናዎቹ ነጥቦች አንዱን ያነሳ ነው። እዚህ ላይ መጀመሪያ የጨዋታን ሰዓት መጨመር። እንግዲህ አሁን ልጆች ውጭ ወጥተው መጫወት የማይችሉበት በኮቪድ-19 ምክንያት ሊሆን ይችላል፣ በአየሩ ምክንያት ሊሆን ይችላል እና ብዙ ጊዜ ቤት ናቸው። ግን እቤትም ሆነው መጫወት የሚችሉበትን አጋጣሚ እናድርግላቸው። መጫወት ማለት ምንም ነገር ሊሆን ይችላል፣ በትንንሽ መጫወቻ ሊሆን ይችላል፣ ራሳቸው በእጃቸው በወረቀት ሰርተው የሚጫወቱበትን ነገር ሊሆን ይችላል። ብቻ ቁጭ ብለው መጫወት የሚችሉት በራሳቸው ጊዜ የሚያሳልፉበት። ብዙ ጊዜ ልጆችን አይታችኋቸው አስተውላችኋቸው ከሆነ ለብቻቸው ቁጭ ብለው ሲለፈልፉ ረጅም ሰዓት ይቆያሉ። በራሳቸው ከራሳቸው ጋር እየተጫወቱ ከትንንሽ አሻንጉሊት ጋር ሊሆን ይችላል፣ ከመኪናም ከምንም ጋር የራሳቸውን ታሪክ የራሳቸውን ፈጠራ እየፈጠሩ ጊዜ ያሳልፋሉ። እና ያ ሰዓት በጣም ለልጆች አስፈላጊ ነው። ያ ሰዓት እነሱ ማስተዋልን የሚያሳድጉበት፣ መነጋገርን የሚለምዱበት እና ብዙ ነገር እዛ በሚጫወቱበት ጊዜ ውጪ ከወጡ በኋላ ማድረግ የሚችሉትን ነገር የሚለማመዱበት ሰዓት ስለሆነ ያንን በራሳቸው ቁጭ ብለው የሚጫወቱበትን ሰዓት ትንሽ ጨምር ማድረግ ጥሩ ነው። ሌላ ደግሞ ደስታን የሚያመጡ ነገሮችን ማስለመድ፣ ከዛ ውስጥ ለምሳሌ የሚወዱት ጨዋታ ካለ ያንን ጨዋታ እንዲጫወቱ ማበረታታት። ሌላው ደግሞ ለሌላ ሰው ግድ እንዲላቸው ማስተማር። ምንድን ነው ይህንን ማለማመድ ማለት? ለምሳሌ በበጎ ፈቃደኝነት መስራት ሄደው ማገልገል የሚችሉበት ቦታ ካለ እንዲሰሩ፣ ጎረቤት ማገዝ ካለባቸው ወይ ልጅ ማስጠናት ካለባቸው፣ ሌላ ሰው አንድን ነገር ሲያደርጉ የሚሰጠውን ደስታ በዛ እንዲያውቁ፣ ያምንም አንድ ደስታን ለማለማመድ የሚጠቅም አንዱ መንገድ ነው። ሌላው ደግሞ ያላቸውን ነገር ባላቸው ነገር ላይ በጎውን ነገር አስበው አመስጋኝ መሆንን መለማመድ አለባቸው። ከዛ ደግሞ ያው እዚህ ላይ በመጨረሻ ብዬ ያስቀመጥኩት ራት አብሮ መብላት። ራት አብሎ መብላት በጣም ጥሩ ነገር ነው። ልጆችንም ቤተሰብንም ያስተሳስራል። ጥሩ ጊዜ ልጆቹም ደስ ብሏቸው ቤተሰብ ወላጅም ደስ ብሎት የሚያሳልፈው ጊዜ ሊሆን ይችላል። እዚህ ላይ እንግዲህ ማወቅ ያለብን ምንድን ነው፣ ልጆች ራት አብረውን ሲበሉ ያ ሰዓት ደስ ብሎን የምናሳልፈው ሰዓት እንጂ የመገሰጫ ሰዓት አይደለም፣ ወይም ደግሞ መከራከሪያ ሰዓት መሆን የለበትም። ደስ ብሎ ጥሩ የሆነ ጊዜ ማሳለፊያ ሰዓት ለማድረግ እንሞክር። እንግዲህ ይሄ በጣም ሰፊ አርዕስት ነው፣ በአንድ ጊዜ ማለቅ የሚችል አይደለም። ግን አሳጥሬ ለማቅረብ ያክል ነው ያቀረብኩት። እንግዲህ ትምህርትም ከዚህ ሁላችንም እናገኛለን። ሌላ እንግዲህ በሚቀጥለው ሳምንት ሌላ አርዕስት ይዤ እመጣለሁ። እናንተ ደግሞ እንድንነጋገርበት የምትፈልጉት አርዕስት ካለ እባካችሁን በአስተያየት መስጫው ላይ ጻፉልኝ። ለሌላም ቤተሰብ እንዲዳረስ ሼር አድርጉ፣ ላይክ አድርጉ። ሰብስክራይብ ያላደረጋችሁም ሰብስክራይብ እንድታደርጉ ጠይቃችኋለሁኝ። በሚቀጥለው ጊዜ እስከምንገናኝ ሰላም ሁኑ።